ሰላም ሰዎች እንዴት ናችሁ? ዛሬ የምናየው ፎርስፉል ወይ ደግሞ ቫዮሌት በሆነ መንገድ ተጠቅመው ራሳቸውን ነፃ ያወጡ ሀገራትን ነው። ኢትዮጵያ አፍሪካ ውስጥ ማለት ነው። በባለፈው ሌሰን የተለያዩ የዌስት አፍሪካ ውስጥ የነበሩ የብሪቴን እና የፍሬንች ኮሎኒዎች እንዴት ራሳቸውን በዲፕሎማሲያዊ መንገድ ነን ቫዮሌት በሆነ መንገድ ነፃ እንዳወጡ አይተናል። ዛሬ ደግሞ ደም መፋሰስ ያለባቸውን ነፃ የመውጣት ፕሮሰሶች እናያለን ማለት ነው። On such colony was Algeria, a French colony since 1830 in the North Africa. ከነዚህ ሀገራት ወይ ደግሞ ከነዚህ በኃይል ራሳቸውን ነፃ ከወጡ ሀገራት መካከል ግንባር ቀደም ተጠቃሿ አልጄሪያ ናት። አልጄሪያ ከ1830 ጀምሮ በፈረንሳይ ቅኝ ግዛት ስር የነበረች የኖርዝ አፍሪካ ሀገር ናት እና the French administered Algeria as a part of French እና ፈረንሳውያን አልጄሪያን ሲያስተዳድሯት እንደ ሌሎቹ ኮሎኒዎቿ ወይ ደግሞ ግዛቶቿ እንደ ፍሬንች አንድ ፓርት አድርጋ አንድ ላይ አጠቃላ ነበር የምታስተዳድራት። There were a large number of white settlers in Algeria. አልጄሪያ ውስጥ የሚኖሩ የነጭ ህዝቦች ቁጥር በጣም ከፍተኛ ነበር እና ብዙ ነጮች ነበር የሚኖሩበት። These white settlers in Algeria were known as colons or colonists. አልጄሪያ ውስጥ የሚገኙት ነጭ ህዝቦች ምንድን ነበር የሚባሉት? ኮሎን ወይ ደግሞ ኮሎኒስት በመባል ይጠሩ ነበር። ቅኝ ገዢዎች እንደማለት ነው። They numbered about 1 million in 1960. በ1960 ብቻ አልጄሪያ ውስጥ ከ1 ሚሊዮን የሚበልጡ ነጮች ነበሩ ወይ ደግሞ ኮሎኖች ነበሩ ማለት ነው። They considered Algeria as a belonging to themselves alone እና እንዴት ነበር የሚያስቡት? አልጄሪያ የራሳቸው እንደሆነች በቃ አልጄሪያ ቢሎንግ የምታደርገው ለነዚህ 1 ሚሊዮን ምናምን የሚሆኑ ዋይት ሴለር እንደ ራሳቸው እቃ ወይ ደግሞ ሀገር ኮንሳይደር ያደርጓታል ማለት ነው። በፍቅር አይደለም ላይክ ኢትስ ማይን የኛ ነው ብሎ እንትን እንደማለት ማለት ነው። ዋናዎቹን የአልጄሪያ ህዝቦች ገለል ማድረግ። There was much delay in the rise of the Algerian liberation struggle እና በራሳቸውን ነፃ ለማውጣት በሚያደርጉበት ትግል ውስጥ በጣም ብዙ ዲሌይ ነበረ። በተለያየ ምክንያት ቆይቷል ማለት ነው። ፖስትፖን እየተደረገ አለ አይደለ? በችግሮች ባለመግባባቶች ምናምን በጣም ብዙ ጊዜ የቆየ ትግል ነው። This was the result of the French policy of assimilation which exercised strong influence upon many Algerians. ማለትም ለምንድን ነው ዲሌይ የተደረገው ከተባለ ፈረንሳይ በመሃል ብዙ የአሲሚሌሽን ፖሊሲዎችን ስታወጣ ነበር። አሲሚሌሽን ማለት ልክ ድሮ ቀኝ ስትገዛ ስታደርግ እንደነበረው መዋሃድ ማለት ነው። በቋንቋ በካልቸር የአልጄሪያ ህዝቦችን በስኮላር ወደ ፈረንሳይ መውሰድ፣ የፈረንሳይ ህዝቦች መጥተው አልጄሪያ ውስጥ መኖር እና አሲሚሌሽን ፕሮሰስ ውስጥ ደግሞ በጣም ብዙ የሚሆኑ አልጄሪያውያን ኢንፍሉዌንስ ተደርገው ነበረ። የዚህ የአሲሚሌሽን ፕሮሰስ ምንድነው ጭንቅላታቸው ውስጥ በጣም ተጽዕኖ ፈጥሮባቸው ነበረ። Until the end of the Second World War, many Algerian elites included Ferhat Abbas believed that Algeria was part of France እና እስከ ሁለተኛው የዓለም ጦርነት መጨረሻ ድረስ በጣም ብዙ ምሁራን የአልጄሪያ ምሁራን ማለት ነው ፈርሃት አባስን ጨምሮ አልጄሪያ የፈረንሳይ አንዷ ፓርት እንደሆነች ነበር የሚያስቡት። ማለት ተነጣጥለው የማይታዩ ሁለት ሀገራት አድርገው ነበር የሚያዩቸው፣ አንድ እንደሆኑ ነበር የሚቆጥሯቸው። Enthusiasm shows for French nationality such as by Ferhat Abbas did not last long. ነገር ግን ይሄ የተማሩ አልጄሪያውያን እና ሌሎች አልጄሪያኖችም ለፈረንሳይ ያላቸው ኢንቱሲያስቲክ የሆነ ፊሊንግ ወይ ደግሞ አንድ እንደሆኑ የማሰብ ነገር አልቀጠልም፣ ብዙም አልቆየም። ፈርሃት and other assimilationists soon discovered that the fact that an Algerian nation did exist and its freedom should be restored. ትንሽ ቆይቶ ፈርሃትና ሌሎችም በዚህ በአሲሚሌሽን ተታለው ወይ ደግሞ ሀሳብ ተሰርቀው የነበሩ አልጄሪያውያን የራሳቸው የሆነች አልጄሪያ የምትባል ሀገር እንደነበረች አወቁ እና ደግሞ በቁጥጥር ስር ውስጥ እንዳሉ በቅኝ ግዛት ተይዘው እንጂ በፍቅር ከፈረንሳይ ጋር እየኖሩ እንዳልሆነ በሚያውቁበት ጊዜ የድሮዋን የራሳቸውን ኢንዲፔንደንት አልጄሪያ ለመመለስ ፍላጎት አደረባቸው ማለት ነው። But the colons did all they could to resist the independence of Algeria. As a result, the Algerians had to fight one of the bloodiest wars in the independence in colonial Africa against the French government and French settlers in Algeria. እና አልጄሪያኖች ነፃነታቸውን በሚፈልጉበት ጊዜ ደግሞ እዛ የነበሩት ነጭ ነዋሪዎች ኦልሬዲ አልጄሪያን እንደራሳቸው አድርገው ስለሆነ የሚቆጥሯቸው
ፋይት አደረጓቸው ማለት ነው። ነፃነታቸውን ሊሰጧቸው አልቻሉም። በዚህም የተነሳ አልጄሪያ በጣም ብለዲ ከሚባለው ዋር መካከል ላይክ ነፃነታቸውን ለማግኘት በጣም ደም ከተፋሰሱ ሀገራት መካከል አንደኛዋ ሆና ከፈረንሳይ ገቨርንመንት እና እዛ ይኖሩ ከነበሩ ነጭ ሴትለሮች ጋር በጣም ብዙ ጦርነት አካሄደች ማለት ነው። The Algerians War for Independence began in November 1954 እና ለመጀመሪያ ጊዜ አልጄሪያውያን ለነፃነታቸው መታገል የጀመሩት በ1954 ነበረ። ከሰከንድ ወርልድ ዋር ከ9 ዓመት በኋላ ማለት ነው። At the time the French were at a war in Indochina which they soon gave up after the humiliating defeat. በ1954 ደግሞ ፈረንሳይ ምን እያደረገች ነበር? ኢንዶ ቻይና ከቪየትናም ጋር ጦርነት እየገጠመች ነበረ። እንዲያውም የቪየትናም ዋር ላይ በጣም ደርቲ ዋር ተብሎ ነበር ሪፈር የተደረገው በምንድነው ግሎባሊ ማለት ነው። ምክንያቱም አንዴ ከለቀቀቻቸው በኋላ በጃፓን ተይዘው ነበረ። ጃፓን ከለቀቀቻቸው በኋላ ደግሞ ድጋሚ እኔ ግዛት ትሆናላችሁ ብላ በግድ እነሱን ኮንትሮል ለማድረግ ስትሞክርና ስትዋጋ ጦርነት ላይክ ኢት ዋዝ ዲስካስቲንግ እና በጣም ክሪቲሳይዝ ተደርጋ ነበረ በህዝቦቹ እና በላይክ ኢንተርናሽናል ግሎባሊ ማለት ነው። ከዛ በኋላ ዲፊት ተደርጋ ከኢንዶ ቻይና ወጥታ ፊቷን ወደዚህ ታዞራለች ማለት ነው። So because of this, the France was determined to make up in Algeria for the loss in the Indochina. ስለዚህ እዛ ጋር ያጣችውን ስሟንና ዲፊት የተደረገችበትን የተዋረደችበትን ውርደት እዚህ ጋር አልጄሪያን በማሸነፍና አልጄሪያን በመጨቆን ታላቅነቷን ለማሳየት ትሞክራለች ማለት ነው። The leader of the Algerian war liberation were defeated different sort of Algerians for men like Ferhat Abbas እና ይሄ የአልጄሪያ የነፃነት ተዋጊዎች ከተለያዩ አልጄሪያውያን ሰዎች ወይ ደግሞ ተዋጊዎች እና ታጋዮች የተውጣጣ ነበር። እንደ ፈርሃት አባስ ያሉ ሰዎች ማለት ነው። ፈርሃት አባስ ላይክ ናሽናሊስት ነው። መጀመሪያ ላይ ጥሩ ነገር ነበረ ስለ ፈረንሳዮች የሚያስበው፣ በኋላ ላይ ግን ነፃነቱን አጥብቆ የሚፈልግ ሰው የነበረ ማለት ነው። እንደሱ አይነት ሰዎች ብዙ ነበሩ ለአልጄሪያን ነፃነት የሚዋጉት። They were mainly soldiers trained for the French army and Algerians of peasant origin. እነዚህ ታጋዮች ብዙውን ጊዜ በሚሊቴሪ ለፈረንሳይ ሚሊቴሪ እንዲሰጡ ተደርገው የተመለመሉ ናቸው። ከአልጄሪያን ፔዛንት ወይ ደግሞ ኖርማል ኦሪጂን የአልጄሪያን ኦሪጂን ያላቸው ነው ይመለመሉና ለፈረንሳይ እንዲዋጉ የፈረንሳይ ጦር አርሚ አባል ለመሆን ይሰለጥናሉ። እነዚህ ናቸው አድገው ሀገራቸውን ነፃነት ለማስመለስ የሚዋጉት። One of them were Ben Bella, a man who later becomes a president of independent Algeria. ይሄ ከነዚህ ሰዎች መካከል ታጋዮች መካከል ቤን ቤላ አንደኛው ነው እና ቤን ቤላ በኋላ ላይ ነፃነታቸውን ካገኙ በኋላ የመጀመሪያው የአልጄሪያ ፕሬዚደንት ሆኖ የሚመረጠው ሰው እሱ ነው። Ben Bella and his comrades set up an organization called Revolutionary Committee for Unity and Action to Fight Independence. Ben Bella እና የሱ አባላቶቹ ወይ ደግሞ ተከታዮቹ ማለት ነው አንድ ላይ ሆኖ አንድ ኦርጋናይዜሽን ኦርጋናይዝ ያደርጋሉ። ይሄም የሪቮሉሽነሪ ኮሚቴ ለአንድነት እና አክሽን ቱ ፋይት ኢንዲፔንደንስ ነፃነታችን ለማግኘት ጦርነት ወይ ደግሞ ትግል ማለት ነው። ስለዚህ እንዳትረሱ ቤን ቤላ እና የእሱ ተከታዮች የመሰረቱት ኦርጋናይዜሽን ምን ነበረ? ሪቮሉሽነሪ ኮሚቴ ፎር ዩናይቲ ኤንድ አክሽን ቱ ፋይት ኢንዲፔንደንስ። The organization later changed into a name to the National Liberation Front or abbreviation in French as FLN እና ይሄ የኮሚቴ ፎር ዩናይቲ እና አክሽን ፎር ኢንዲፔንደንስ ድርጅት በኋላ ላይ ምን ተብሎ መጥራት ጀመረ? ናሽናል ሊበሬሽን ፍሮንት ኦፍ አልጄሪያ የነፃነት ምንድን ነው የአልጄሪያ ነፃነት ነፃ አውጪ ግንባር ተብሎ ተሰየመ ማለት ነው። እና ይሄ አብሪቬሽን ግን ሲጻፍ ኤፍኤልኤን ነው። ምክንያቱም እነሱ ያው በፈረንሳይኛ ስለሚጠቀሙ በፈረንሳይኛ ደግሞ ፍሮንት ዴ ሊበሬሽን ናሽናል ነው የሚባለው። ለዛ ሲጻፍ አብሪቬሽኑ ኤፍኤልኤን ነው የሚሆነው ማለት ነው። ቀጥታ በእንግሊዝኛ ስለሆነ ስለማይመጣለን። In short time the FLN became very strong and mainly because of the financial assistance it got from Egypt, Morocco, Tunisia and the Arab League. ከአጭር ጊዜ በኋላ ኤፍኤልኤን ማለት ነው ወይ ደግሞ የናሽናል ሊበርቲ ፍሮንት ኦፍ አልጄሪያ በጣም ጠንካራ እየሆነ ሄደ። በተለይ ደግሞ ከፈረንስ ማለት ከኢጅፕት፣ ከሞሮኮ፣ ከቱኒዚያ እና ከአረብ ሊግ ያገኘው የገንዘብ እርዳታና አሲስታንስ ከነሱ በጣም እርዳታ በርች እያሏቸው ስለነበረ አልጄሪያውያንን ቶሎ ነበር ጠንካራ መሆን የቻሉት እና መደራጀት የቻሉት ማለት ነው። The FLN
Fighters were trained in Tunisia, Morocco, Egypt, and the former East Germany. By 1956, the FLN had established itself in Algeria as high organized and structured fighting force. በዚህ ፓርቲ ውስጥ ወይ ደግሞ የነጻነት ግንባር ውስጥ የሚገኙ ተዋጊዎች በጠቅላላ በቱኒዚያ በሞሮኮ እና በኢጅፕት አሰልጣኞች የሰለጠኑ ናቸው። እንዲሁም ደግሞ በኢስት ጀርመኒዎች ማለት ነው። ምክንያቱም ዌስት ጀርመኒዎች የነ ፈረንሳይ ደጋፊ ናቸው። ኢስት ጀርመኒዎች ደግሞ የሶሻሊስት ወይ ደግሞ የነ ማን ነው ስሙ የነ ዩኤስኤስአር ደጋፊዎች ናቸው። ለዛ እነዚህ ሞሮኮ፣ ኢጅፕት ያው አንቲ ምንድነው ነን አላይንድ ናት። ከሁለቱም ያልሆነች ሶሻሊስትም ናቹራል ምንድነው ካፒታሊስትም ማለት ነው። ስለዚህ ቱኒዚያ፣ ሞሮኮ፣ ኢጅፕት እና ኢስተርን ጀርመኒ የኤፍኤልኤንን የአልጄሪያን ሶልጀሮች ትሬን አደረጉላት። ስለዚህ በ1956 ኦልሞስት በጣም የተደራጀ ትልቅ የፋይቲንግ ፎርስ አደራጅተው ነበረ እነዚህ ፓርቲዎች። Along with the military force, it conducted an active propaganda campaign. እና ከሚሊተሪ ኦፕሬሽኑ ጋር በተመሳሳይ አክቲቭ የሆነ ፕሮፓጋንዳ ካምፔይንም ነበራቸው። ፕሮፓጋንዳ ማለት በስፒች ሰውን በማነቃቃት እነሱን በመቃወም እና ኢንተርናሽናሊ ደግሞ ስራቸውን በማውገዝ ምናምን ማለት ነው። ስለዚህ በጉልበት በመሳሪያ ምናምን ከመታጠቅም በተጨማሪ በፕሮፓጋንዳውም ሲሰሩ ነበረ። Its members advocated the kind of social changes that would bring an independent Algeria as follows. የዚህ ፓርቲ አባላት ማለት ነው በህዝቡ ያበረታታሉና ሶሻሊ ቼንጅ እንዲመጣ ኢንዲፔንደንሳቸውን ጌን ለማድረግ የሚረዷቸውንና እንዴት ማድረግ እንዳለባቸው ሪኮሜንዴሽናቸውን እንደሚከተለው ያቀርቡ ነበረ። The Algerian revolution is not and cannot be mere fighting for the conquest of political power. ይሄ የአልጄሪያ አብዮት ወይ ደግሞ ሪቮሉሽን ዝም ብሎ እንደ ቀላል ጦርነት አይደለም። የፖለቲካ ፓወር ለማሸነፍ ስልጣን ለመያዝ የሚደረግ ውድድር ወይ ደግሞ ፋይት አይደለም። It is an economical, social as well as political revolution. ይሄ ኢኮኖሚያዊም ነው፣ ማህበራዊም ነው፣ ፖለቲካዊም ነው። Independence cannot be an end itself. ነፃነትን አገኘን ማለት የሁሉም ነገር ማብቂያ አይደለም። ነፃ ልንሆን እንችላለን። The Algerian workers are fighting in order to guarantee land for the peasants, work for the workers and better living condition. እና እኛ የአልጄሪያን እነዚህ ፋይተሮች እና ነፃ አውጪ ግንባሮች ለምንድን ነው እየሰሩ ያሉት? አንደኛ ለገበሬዎቹ መሬት እንዲያገኙ፣ ሲቀጥል ደግሞ ሰራተኞቹ ስራ እንዲሰጣቸውና ቤተር የሆነ ሊቪንግ ኮንዲሽን ለአልጄሪያ ህዝቦች ፕሮቫይድ ለማድረግ ነው። ስለዚህ ጀስት በቃ ኢንዲፔንደንሳችንን አግኝተን ሀገሯ ለቃን ስለወጣች ጎላችንን አሳክተናል ማለት ሳይሆን ለእናንተ ቤተር ሊቪንግ ኮንዲሽን እና ለስራ ለሚያስፈልገው ስራ ማህበራዊም፣ ኢኮኖሚያዊም፣ ፖለቲካዊም ሰክሰስ ለማምጣት ነው የምንሰራው የሚለውን ነው የሚናገሩት። Such was their propaganda that FLN won strong support from among the majority of the Algerians and harassed the French army. እና በዚህ ፕሮፓጋንዳቸውና በዚህ አላማቸው ብዙ አልጄሪያን ደገፏቸውና አብዛኛዎቹ ደግሞ በዚህ ፕሮፓጋንዳ እየተቀሳቀሱ እዛ ይኖሩ የነበሩትን የፈረንሳይ አርሚዎች መጎነታተልና ሀራስ ማድረግ ጀመሩ፣ መጨቆን ማለት ነው። ምክንያቱም ሀገራቸውን ነፃ ለማውጣት። The Algerians were created serious political crisis in France. አልጄሪያውያን በፈረንሳይ ፖለቲካ ላይ ሲሪየስ የሚባል ክራይሲስ አምጥተውባታል፣ ችግር ማለት ነው። The downfall of the French Fourth Republic was partly the result of the Algerian problem. የአራተኛው የፍሬንች ሪፐብሊክ መውደቅ የአልጄሪያን ተቃውሞ ሪዛልት ነበረ። ማለት ደግሞ በእነሱ ጋር ከነበራት ክራይሲስ ጋር በተያያዘ ነው የወደቀው። የአራተኛው የፍሬንች ሪፐብሊክ ማለት ከ1946 እስከ 1958 ድረስ ፈረንሳይን ሲያስተዳድር የነበረው ሪፐብሊክ ነው እና ይሄ ሪፐብሊክ ከአልጄሪያው ክራይሲስ ጋር ተያይዞ ወድቋል። The crisis brought Charles de Gaulle, who lost his officer earlier, back to power in May 1958. እና ይሄ በዚህ ጊዜ ደግሞ የፈረንሳይ ሩለር የነበረው ቻርልስ ዴ ጋውሌ ወይ ደግሞ ጋውል የሚባል ሰውዬ ነው። ስለዚህ ይሄ ሰውዬ ደግሞ ቀደም ብሎ በዚህ ክራይሲስ ወይ ደግሞ ግርግርና ችግር ጋር ተያይዞ ስልጣኑን አጥቶ ነበረ ማለት ነው። ከዛ ወደ ፓወር በ1958 ይመለሳል። In 1959 he offered the Algerian three choices. ከዛ በ1959 ዴ ጋውሌ ወደ ስልጣኑ የተመለሰው ሰውዬ ማለት ነው ለአልጄሪያን 3 አማራጮችን ያቀርብላቸዋል። አንደኛው ኢንቴግሬሽን ነው።
እንደ ሌሎቹ የፍሬንች ኮሎኒ ሀገራት ከኔ ጋር አሲሚሌት ሆናችሁ ኢንተግሬት አድርጋችሁ መኖር ነው። ሁለተኛው አብሶሉት ኢንዲፔንደንስ ነው። ሙሉ ለሙሉ ነፃነታችሁን እሰጣችኋለሁ፣ ትቻችሁ እወጣለሁ ነው። ሶስተኛው ደግሞ ኢንዲፔንደንስ ኢን ኮኦፕሬሽን ዊዝ ፍራንስ። ኢንዲፔንደንት ሀገር ይሆናሉ፣ ነገር ግን ስቲል ከፈረንሳይ ጋር ሪሌሽን እና ኮኦርዲኔሽን ይኖራቸዋል። በውጭ ጉዳይ እርስ በርስ አለ አይደል ግንኙነት ይኖራቸዋል። አሊ ይሆናሉ ሁለቱም ኢንዲፔንደንሳቸው ካገኙ በኋላ። ስለዚህ ከሶስቱን አንዱን መምረጥ አለባቸው ማለት ነው አልጄሪያውያን። the FLN made it clear that they were fighting for absolute independence። ከዛ እነዚህ ናሽናል ሊበሬሽን ፍሮንቶች ደግሞ በቃ እኛ ሙሉ ለሙሉ ኢንዲፔንደንስ እንደምንፈልግ ታውቃላችሁ ብለው ክሊር ያደረጉት ማለት ነው። ምንም ኮኦፕሬሽን ምንም ኢንቴግሬሽን አያስፈልግም ብለው። so this was what colony hated what the colonies hated። ይሄ ምንድን ነበር? ኮሎኖቹ ወይ ደግሞ እዛ የሚኖሩ ነጭ ነዋሪዎች የጠሉት ነገር ነበር። አልፈለጉም። እነሱ ሙሉ ለሙሉ ኢንዲፔንደንት ሆኖ እንዲሄዱ አይፈልጉም ነበር። in 1960 and 61 the colon and some French general attempted to overthrow the Gaulle። ከዛ ይሄ ደግሞ ምንድነው ለምንድነው እንደዚህ ነፃነት የሚሰጣቸው አማራጭ የሚሰጣቸው ምናምን ብለው አንዳንድ ነጭ ነዋሪዎች ኮሎኖች እና የፈረንሳይ ጀነራሎች ይሄ ሩለሩን አማራጭ የሰጣቸው እንደ ጋውሌን ማለት ነው ከስልጣን ያስነሱታል ማለት ነው፣ ይገለብጡታል። so both in Algeria and France they were set up their terrorist organization called a secret army which targeted for attack all the favored the independence of Algeria። ከዛ በፈረንሳይ እና በአልጄሪያ የተለያየ የሽብር ኦርጋናይዜሽን ተቋቁሞ ነበርና ሴክሬት አርሚ ይባል ነበረ ይሄ የሴክሬት ቴሮሪስት ኦርጋናይዜሽን እና ዋናው ምንድነው ታርጌቱ ምንድን ነበረ? ለአልጄሪያ ኢንዲፔንደንስ የሚወግን እና የሚታገል ማንኛውም በዚህ ስር ይገደላል ማለት ነው። እነሱን አሁን ለምሳሌ ላይክ ባለስልጣናትን ታጋዮችን እየደበቁ የሚገሉ ምናምን በአደባባይ ሽብር የሚፈጥሩ የሉ እንደዚህ አይነት ኦርጋናይዜሽን ተመስርቶ የአልጄሪያ ኢንዲፔንደንስ እንዳይመጣ ፋይት ሲያደርጉ ነበረ። ሽብርተኛነት አቋቁመው እንዳትረሱ ይሄ ቴሮሪስት ግሩፕ ሴክሬት አርሚ ይባል ነበር። de Gaulle faced serious challenges in his attempt to find a solution for the Algerian problem። ይቅርታ ቅድም የተለያዩ የፈረንሳይ ኮሎኖች እና አልጄሪያኖች ሆነው ይህንን ሰውዬ ለማውረድ ሞከሩ እንጂ አላወረዱትም ነበር። አወረዱት ብዬ ነበር፣ በጣም ይቅርታ። ለማውረድ ሙከራ አድርገው ነበር ግን አልሳካላቸውም። ስለዚህ ከዚህ ችግርና አቴምፕት በኋላ ደ ጋውሌ ምን ተሰማው? በቃላ በጣም ሲሪየስ የሆኑ ቻሌንጆች እና ችግሮች እየገጠሙት ነበር ከአልጄሪያ ጋር በተያያዘ ማለት ነው። So in 1960 he learned that the FLN had a strong popular backing in Algeria። በ1960 የገባው ነገር ምንድን ነበረ? ይሄ አዲሱ የተቋቋመው ምንድነው ናሽናል ሊበሬሽን ፍሮንት የሚባለው የአልጄሪያ ማለት ነው ከአልጄሪያ ህዝቦች ትልቅ ድጋፍና ከጀርባው ብዙ ህዝቦች እየደገፉት እንደሆነ ሲመለከት ላይክ ይበልጥ ፈራ ማለት ነው። he also realized that FLN fighters were costing the French a lot in terms of money and manpower። እሱ ብቻ ሳይሆን የአልጄሪያው ጦርነት ፈረንሳዮችንም በሰው ኃይልም ቢሆን በገንዘብ በጣም ብዙ ኮስት እያደረጋቸው ነበረ። እነሱን ፋይት ለማድረግ ሲሉ የሚያወጡት የመሳሪያ ብዛት፣ የሚያባክኑት ብዙ ነገር አለ። ስለዚህ እሱንም ማስተዋል ጀመረ። this convinced him to sit for the negotiation with FLN and on March 18, 1962 France and FLN signed the Evian Agreement which ended Algerian war። ከዛ ይሄ ሁሉ ችግር ተደራርቦ ሲመለከት ጊዜ በቃ የሆነ ሀሳብ ላይ መድረስ አለብኝ ብሎ ተስማማና ኔጎሽዬሽን ስምምነት ለመፍጠር ማለት ነው ከኤፍኤልኤን ጋር። ከዛ በማርች 18 በ1962 የኢቪያን አግሪመንትን ተፈራረሙ። ኢቪያን አግሪመንት ላይ ለመጨረሻ ጊዜ አልጄሪያ ኢንዲፔንደንሷን ያገኘችበት ቦታ ነበረ። ኦን ጁላይ 1 1962 አልጄሪያ ቢካም ኢንዲፔንደንት። ስለዚህ በዛው አመት ጁላይ 1 1962 ላይ ማለት ነው ከኢቪያን አግሪመንት በኋላ አልጄሪያ ኢንዲፔንደንት ሀገር ሆነች። የአልጄሪያን ኢንዲፔንደንስ እዚሁ ጋር ስናገባድድ አሁን ደግሞ በፖርቹጊዝ ቅኝ ግዛት ስር የነበሩ ሀገራትን ኢንዲፔንደንስ ማየት እንጀምራለን ማለት ነው። the independence of the Portuguese colonies Angola, Mozambique and Guinea were other examples of violent struggle for liberation። በፖርቹጋል ቁጥጥር ስር የነበሩት ሀገራት አንጎላ፣ ሞዛምቢክ እና ጊኒ ናቸው፣ እንዲሁም ሌሎች ማለት ነው። ስለዚህ እነዚህ ደግሞ እነዚህ ብዙዎቹ ሁሉም ማለት ይቻላል ፎርስፉል በሆነ መንገድ ነው ነፃነታቸውን ያገኙት።
Angola and Mozambique, with large territories, had a significant number of white settlers. አንጎላ እና ሞዛምቢክ እንዲሁም ትልቅ ቴሪቶሪ ያላቸው ሀገራት ናቸው። በውስጣቸውም በጣም ብዙ የነጭ ክምችት አለባቸው። But the real problem for the independence in the Portuguese colonies was not the existence of white settlers. ግን ከላይ አሁን እንደተመለከትነው የአልጄሪያ ብዙ ነጭ በአልጄሪያ ውስጥ መኖሩ ችግር ነበረ፣ በጣም ችግር ነበረ ነፃነታቸውን ለማግኘት። ነገር ግን በፖርቹጊዝ ኮሎኒዎች ጊዜ ችግር የሆነው ብዙ ነጮች መኖራቸው አልነበረም። ብዙ ነጮች ስለነበሩ አልነበረም፣ ሌላ ነበረ። The problem was the fact that Portugal itself was under the rule of an outdated dictatorship. እንዲሁ ሩለሩ የፖርቹጊዝ አመራርና ቀኝ ግዛቶቿን የምታስተዳድርበት መንገድ በጣም ሃርሽ ስለነበረ ነው። በጣም ዲክታተርሺፕ የተሞላበት ስለነበረ ነፃ ለማውጣት በሚፈልጉበት ጊዜ በጣም ፎርስፉል ትሆንባቸዋለች ማለት ነው። Since 1932, Antonio Salazar had been the Prime Minister of Portugal and ruled the country as a dictator. እስከ 1932 ድረስ አንቶኒዮ ሳላዛር የሚባል ፕራይም ሚኒስተር ነበር ፖርቹጋል የሚያስተዳድራት እና ሲያስተዳድራት ልክ እንደ መንግስቱ ዲክታተር በሆነ መንገድ ነበር የሚያስተዳድራት። In 1968, he was succeeded as a Prime Minister by ማርሴሎ ሴታኖ በሚባል ፕራይም ሚኒስተር ተተካ በ68 ማለት ነው። Both Salazar and Sateno considered Portuguese-controlled areas in Africa as overseas territories which were not colonies but parts of Portugal. ምንድነው ሌላ ጊዜ አሁን ፈረንሳይም ብሪቴንም ሲይዙ የሌላ ሀገር እንደሆኑ ያውቃሉ። ኮሎኒዎች፣ ግዛቶች፣ የቀኝ የገዛኋቸው ሀገራት ነው የሚሏቸው። የፖርቱጋል ግን ለየት የሚያደርገው ምንድነው የምትለው ሌላ አፍሪካ ውስጥ ኦቨርሲ የያዝኩት የራሴ ቦታ ነው። እናንተ ግዛቴም ቀኝ የገዛኋችሁ ምናምን ሳትሆኑ ይሄ ቦታ ይሄ ቴሪቶሪ የራሴ ነው፣ ፓርት ኦፍ ፖርቹጊዝ ነው። ስለዚህ እንደ ኮሎኒ ሳይሆን ኮንትሮል እንዳደረገችው የራሷ ኤሪያ ነው የምታያቸው ማለት ነው። ይሄ ደግሞ ይበልጥ ሃርሽ ያደርጋቸዋል። የራሳችን ቦታ ነው ኢንዲፔንደንስ ሲሏት የምን ቦታ ነው ይሄ እኮ የኔ ቦታ ነው፣ ይሄ የኔ ፓርት ነው፣ ሀገሬ ነው ትላቸዋለች ማለት ነው። Because of this, during their rule in Portugal, they totally rejected the demand for independence, which led to violent armed struggle. ከላይ እንዳልኳችሁ በዚህ ምክንያት የራሴ ቦታ ነው ብላ ስለምታስብ ኢንዲፔንደንት እንሁን የሚለውን ጥያቄ በሚያነሱበት ጊዜ ሪጀክት ታደርግባቸዋለች ቀጥታ። ይሄ የኔ ቦታ ነው፣ ኢንዲፔንደንት የምትሆኑት ከምንድን ነው? የራሴ ቦታ ነው ትላቸዋለች። ይሄ ደግሞ ቀስ በቀስ ሰዎቹ ከጥያቄ ወይ ደግሞ ዲፕሎማቲክ በሆነ መንገድ ከመነጋገር ይልቅ ፎርስ ተጠቅመው በስትራግልና በትግል ቫዮሌት በሆነ መንገድ ራሳቸውን ነፃ እንዲያወጡ አስገድዷቸዋል። Liberation movement in Portuguese colonies began in early 1960 እና የነፃነት ሙቭመንት እንቅስቃሴዎች በ1960 ነው የጀመሩት። በጣም ከሁሉም ቆይቶ ነው ማለት ይቻላል። በ1960 in Angola as early as 1961 እና አንጎላ ውስጥ በ1960 መጀመሪያ አካባቢ እንደገባ አካባቢ ማለት ነው። in Portuguese Guinea በ1963 ፖርቹጊዝ ጊኒ በምትባለው ቦታ ደግሞ በ63 ሞዛምቢክ በ64 ስለዚህ ከግዛቶቿ መካከል መጀመሪያ በፖርቹጊዝ ማለት ነው ከፖርቹጊዝ ግዛቶች መጀመሪያ እንቅስቃሴውን የጀመረችው አንጎላ ነበረች፣ ከዛ ጊኒ፣ ከዛ ሞዛምቢክ። The independence struggle particularly in Angola and Mozambique were very bitter. ከሁሉም ኮሎኒዎች አንጻር ስንመለከተው አንጎላ እና ሞዛምቢክ ውስጥ የነበረው ትግል በጣም ቢተር ነበረ። So, in Angola, the struggle was led mainly by the Popular Movement of Liberation of Angola. Popular Movement of Liberation of Angola ወይ ደግሞ IMPLA. And in Mozambique, led by the Front for Liberation of Mozambique. Front for Liberation of Mozambique. ይሄ ደግሞ FREUM ሊበሬሽኖቹ ምንድነው አብሬሽኖቹ ከጽሁፉ ጋር ማች የሚያደርጉት በሌላ ቋንቋ ስለሚጻፉ ነው፣ በፖርቹጊዝ ምናምን ማለት ነው። አጎስቲኖ ኔቶ was the leader of MPLA ወይ ደግሞ የአንጎላውን ሊበሬሽን ሙቭመንት የሚመራ አውገስቲኖ ኔቶ ይባል ነበረ። ኤድዋርዶ ሞንድሌን ደግሞ ሊድ የሚያደርገው የሞዛምቢክን ሊበሬሽን ነበረ። until he was killed in bomb explosion in 1969 and was succeeded by ሳሞራል ሚኬል። ይሄ ኤድዋርዶ ሞንድሌን የሚባለው የሞዛምቢክ ነፃ አውጪ ሰውዬ በቦምብ ፍንዳታ በ1969 ተገሏል። ከዛ በኋላ የሱ ተተኪ ሆኖ የተመረጠው የሞዛምቢክ ነፃ አውጪ ሳሞሬ ሚኬል ነበረ። From the very beginning, the major liberation movement
both in Angola and Mozambique were led and supported by the Marxists who organized the freedom fighters. ከመጀመሪያው ጀምሮ ነጻነት ጥያቄያቸውን ከሚያነሱበት ጊዜ ጀምሮ ማለት ነው አንጎላ እና ሞዛምቢክ የሚደገፉት በማርክሲስት በሶሻሊስቶቹ ነበር የሚደገፉት ማለት ነው። ነጻ እንዲወጡ ያበረታቷቸው ነበረ። The movement also obtained foreign assistances. ሌላ እነዚህ ሙቭመንቶች ከውጭ እርዳታ ያገኙ ነበረ። MPLA ወይ ደግሞ የአንጎላው ነጻ አውጪ ግንባር ማለት ነው። ፖፑላር ሙቭመንት ፎር ሊበሬሽን ኦፍ አንጎላ ማለት ነው። ፍሮም ጊኒ ከጊኒ ሰፖርት ያገኝ ነበረ። ጊኒ ካስታውሳችሁ መጀመሪያ ባለፈው ነጻነቷን በራሷ ይዛ የወጣች ናት። ከዛ ደግሞ በሩሲያ ስትደገፍ ነበር። እንዲያውም የጊኒ ነጻ መውጣት ሌሎቹን የፈረንሳይ ፓርቶች ነጻ ያስለቀቀና ነጻነታቸውን እንዲጠይቁ ያደረገ ነበር። እሷ አሁንም አንጎላን ትረዳታለች። ከዛ ደግሞ FRELIMO ደግሞ የሞዛምቢክ ማለት ነው ከታንዛኒያ በኋላ ደግሞ ከዛምቢያ እርዳታ ታገኝ ነበረ። ስለዚህ እነዚህ የሞዛምቢክ እና የአንጎላ ነጻ አውጪ ሰዎች ለብቻቸው አይደለም ፋይት የሚያደርጉበት፣ በዋናነት ማርክሲስት ወይ ደግሞ ሶሻሊስቶች ይረዳቸዋል። ሲቀጥል ደግሞ በደንብ የአንጎላውን ጊኒ የሞዛምቢኩን ደግሞ ታንዛኒያ እና በኋላ ላይ ደግሞ ዛምቢያ ይረዷቸዋል ማለት ነው። Portugal sent in more and more troops who were supported by the white missionaries from the West and from the Republic of South Africa. In the early 1970s, there were about 150,000 Portuguese troops helplessly trying to crush the nationalists. ምን ነው የሚለው? ከዚህ በኋላ ፖርቹጊዝ ይህንን የናሽናሊስት ሙቭመንት የአንጎላውን ክራሽ ለማድረግ ማለት ነው የተለያዩ ትሩፖችን መላክ ጀመር፣ ወታደሮችን ማለት ነው። እነዚህ ወታደሮች በኋላ ላይም ከሳውዝ አፍሪካ የመጡ ሚሽነሮች ማለት ራሳቸው ሳውዝ አፍሪካውያን ለፖርቹጊዝ እየደገፉ ነበር ማለት ሳይሆን ወደ ከዩሮፕ ሀገራት የተለያዩ ወታደሮች በተለያየ አማካኝነት ወደ ተለያየ ሀገር ይላካሉ። ያኔ ወደ ሳውዝ አፍሪካ ተልከው የነበሩት ሚሽነሪዎች ወደዚህ ጋር መጥተው የአንጎላውን ጦርነት ተቀላቅለው የፖርቹጊዝ ወታደሮችን ረድተው እነዚህን የናሽናሊስት ሙቭመንቶች ክራሽ ለማድረግ ሄልፕለስሊ ማለት በቃ ሲጣጣሩ ነበረ። እና በአጠቃላይ የእነዚህ ወታደሮች ቁጥር ከ150 ሺህ አካባቢ ይሆን ነበር በ1970 ስንመለከተው። As the War of Independence continued, it became a heavy burden on the Portuguese colony. ከዛ ጦርነቱ ወይ ደግሞ የነጻነት ጦርነታቸውን ከጀመሩ በኋላ የፖርቹጊዝ ኢኮኖሚ ላይ ሸክም እየሆኑ ሄዱ። እንደ ሌሎቹ ቅድም ፈረንሳይ ላይ እንዳየነው ማለት ነው ብዙ ወጪ እያስወጣቸው መጣ። In the early 1970s, the Portuguese had to spend 40% of their government income on the armed force. እና በዚህ ሲሰላ ምን ያህል ኢኮኖሚውን አፌክት እያደረገው እንደሆነ በ1970 የፖርቹጊዝ ገቨርንመንት ከሚያገኘው 40% የሚያክለውን ኢንካሙን የሚያወጣው እነዚህ አርምድ ፎርሶች ላይ ነው ማለት ነው። ምንድን ነው ናሽናል ሊበሬሽን የሚጓጉትን ለማሳረፍ የሚያወጣው ወጪ 40% የሚያህል የሚይዘው ነው። So, as a result, Portuguese began to face a political crisis at home. በዚህም አማካኝነት ሀገር ቤት ወይ ደግሞ እዛው የፖርቹጊዝ በራሳቸው ግዛት ላይ ችግር እየገጠማቸው መጣ። አስቡት እንግዲህ ኦልሞስት 50 ማለት ነው 10% ነው የሚቀረው። 40% የሚሆነው ኢንካም ለጦርነት ብቻ ሊያም ደግሞ ለነዚህ ምንድነው ፓወርፉል ሀገራት አይደሉም። ነጻነት ለሚፈልጉ ሀገራት ብቻ እያወጡ ከሆነ የሀገሪቱን ውስጥ ያሉ ሰዎች ፍላጎት ሳትስፋይ ማድረግ አይችሉም ማለት ነው። ስለዚህ በገዛ ቤታቸው በራሳቸው ክራይሲስ ይገጥማቸዋል። In 1973, Guinea made a unilateral declaration of independence. ከዛ በ1973 ደግሞ ጊኒ በፈረንች ቁጥጥር ስር ማለት በፍሬንች ሳይሆን በፖርቹጊዝ ቁጥጥር ስር ያለችው ማለት ነው ዩኒላተራል ዲክላሬሽን ኦፍ ኢንዲፔንደንስ የሚባል ዲክላሬሽን አዲስ ታቋቁማለች ማለት ነው። So meanwhile violence in Mozambique were growing. በተመሳሳይ ሰዓት ደግሞ ሞዛምቢክ ውስጥም የተለያዩ ተቃውሞች እየተቀሰቀሱ ነበረ። ከተለያየ አቅጣጫ ችግር እየተነሳባት ነበር ማለት ነው። The consequences was the overthrowing of the Catano in Portuguese 1974. ሴናቶ ወይ ደግሞ ካታኖ የሚባለው የፖርቹጊዝ ሩለር በዚህ ጊዜ ሊደር ነበር ብለናል። ስለዚህ በእነዚህ ችግሮች ጋር ተጠቃሎ በአንድ ላይ በ1974 ከስልጣኑ ይወገዳል ማለት ነው። And the coups were led by General Antonio de Spinola.
ከዛ መፈንቅለ መንግስቱ የተካሄደበት ደግሞ ካታኖ ሌላ አንቶኒዮ ዴ ስፒኖላ በሚባል ሰውዬ ነበረ፣ ጀነራል ነበረ who replaced ካታኖ in power። ከዛ ካታኖ ከስልጣን ከተወገደ በኋላ አንቶኒዮ ዴ ስፒኖላ ሪፕሌስ ያደርገዋል ማለት ነው። ጀነራል ስፒኖላ with the first hand experience of the war in Africa understood the hopeless of attempt to crush the liberation movement። ልክ የመጀመሪያ ጦርነቱን ካካሄደ በኋላ ከነዚህ ነፃ መውጣት ከሚፈልጉ ሀገራት ጋር ምን ተረዳ? ይሄ ሰውዬ ምንም ተስፋ የሌለው ነገር ነው እነሱን ክራሽ ለማድረግ መሞከር ወይ ደግሞ ነፃ አትወጥም ብሎ መያዝ ሄልፕለስ የሆነ ነገር ምንድነው ሆፕለስ ተስፋ የሌለው ነገር እንደሆነ ተረዳ ማለት ነው። Moreover, radical elements in the Portuguese army demanded an immediate end to the colonial empire. ሌላ ደግሞ በተመሳሳይ ሰዓት ራዲካል የፖርቹጊዝ አርሚ ኢሚዲየት የሆነ የኮሎኒያል ኢምፓየሩ እንዲያልቅ ጥያቄ ያነሱ ነበረ። ፖርቹጊዝ had no alternative than give independence to the colonies። ስለዚህ ለነዚህ ግዛቶች ነፃነት ከመስጠት ውጪ ሌላ አማራጭ አልነበራትም ፖርቹጊዝ። according to Guinea become independent as a republic of Guinea ቢሳው። ከዛ ጊኒ ራሷን ነፃ ካወጣች በኋላ ጊኒ ቢሳው ሪፐብሊክ ኦፍ ጊኒ ቢሳው ተብላ ራሷን ሰየመች ማለት ነው። ሞዛምቢክ achieved its independence in 1975 በ75 ደግሞ ሞዛምቢክም ነፃ ወጣች። ያኔ እንዲያውም ሳሞራ ሚኬል የሆነ ሰውዬ ሪፕሌስ አድርጓል። ኤድዋርዶ ሞንድሌን በቦምብ ከተመታ በኋላ ሳሙራይ የሞዛምቢክ ነፃ አውጪ ሆኖ ተመርጧል ብለናል። ስለዚህ ከተመረጠ በኋላ ሀገሪቱም ነፃ ከሆነች በኋላ ከ75 በኋላ ማለት ነው ሊደር ሆኖ ተመረጠ። in the same year ሳኦ ቶሜ and the Cape Verde Island become independent። በተመሳሳይ ዓመት በ75 ማለት ነው ሳኦ ቶሜ እና ኬፕ ቨርድ ራሳቸውን የቻሉ ኢንዲፔንደንት ሀገር ሆኖ ነፃ ወጡ ማለት ነው። the independence of Angola was arranged for November 1955። የአንጎላ ነፃ መውጣት ደግሞ ለ1975 ነበር የተቀጣጠሩት። however the Portuguese did not transfer power properly to MPLA። MPLA ማለት የአንጎላ ነፃ አውጪ ግንባር የነበረው ፓርቲ ነው እና በተጠበቀው ሰዓት በ1975 ፖርቹጋሎች ለአንጎላውያን ወይ ደግሞ ለዚህ ፓርቲ ፓወሩን አሳልፈው አልሰጡም። like their Belgian counterpart in the Congo ወይ ደግሞ ዛይር the Portuguese made a hasty and mismanaged withdrawal። hasty and mismanaged withdrawal ማለት ልክ ቤልጂያን ወይ ደግሞ ኮንጎ ላይ እንዳደረጉት ነገር ምን የሚባለው ፓወር ሳያስተላልፉ ሀገሪቱን እንዳለችበት ምንም ሳያስተካክሉ ኢኮኖሚውንም ሚሊቴሪውንም የነበረውን የውጭ ጉዳይ ምንም ሳያስተካክሉ ጣል አድርገዋቸው ወጡ ማለት ነው። በዚህን ጊዜ ደግሞ ችግሩ ምንድነው? ሀገር ውስጥ መልቲፕል ፓርቲዎች ካሉ ለፓወር እርስ በርሳቸው ስትራግል ማድረግ ይጀምራሉ። አሁንም እንደዛ መሆኑ አልቀረም። ልክ ምንም አሬንጅ ሳታደርግ በስነ ስርዓት ፓወር ሳታሸጋግር ጥላቸው ከወጣች በኋላ this result in power struggle between MPLA and its opponents። አሁን ይሄ ነፃነት ግንባር ላይ ሲሰራ የነበረው MPLA አለ አይደል? የአንጎላ ነፃ አውጪ ግንባሩ እሱና ሌሎች ተቀናቃኞች መተውባቸው ልክ እሷ ጥላቸው ስትወጣ የኢንዲፔንደንሱን ሴሌብሬት ማድረጉ ቀረና ምን ጀመሩ? እርስ በርሳቸው እኔ ነኝ የምመራው ኢንዲፔንደንቱን ካንትሪ ማለት ነው። ናሽናል ፍሮንት for the liberation of Angola FNLA and the National Union for the total independence of Angola ከኤምፒኤልኤ ጋር ኮምፒት ሲያደርጉ የነበሩት ሁለቱ ፓርቲዎች እነዚህ ናቸው። ናሽናል ፍሮንት ፎር the liberation of Angola እና ናሽናል ዩኒየን for the total independence of Angola ማለት ነው። The neighbor countries as well as the opponents in the Cold War took side with the opposing forces in Angola። ይህንን አጋጣሚ የተጠቀሙ አንዳንድ የአንጎላ ጎረቤት ሀገራትና በኮልድ ዋር ጊዜ ደግሞ ተቃራኒ ሳይድ ወይ ደግሞ ተቃራኒ ኦፖነንት አይዲያ የነበራቸው ካንትሪዎች ከኦፖዚንግ ፎርሶች ጎን ሆነው ቆሙ ማለት ነው። ማለትም ይሄ ኤምፒኤል ዋናው የነፃ አውጪ ግንባር አለ አይደል? ከሱ አጌኒስት የሚሆኑትን ፓርቲዎች መደገፍ ጀመሩ ማለት ነው። እርስ ላይ ተቃራኒ ፓርቲ ለመደገፍ እና አሁን ለምሳሌ ኮልድ ዋር ጊዜ ደግሞ ካስታውሳችሁ ሁሉም ሰው የራሱን አይዲዮሎጂ ማስፋፋት ስለሚፈልግ በተለያየ ፓርቲ አማካኝነት እየገቡ አንጎላ ውስጥ የራሳቸውን አይዲዮሎጂ ለመዝራት ይሞክሩ ነበር። In early 1976, an independent Angolan People Republic was set up under the Agostinho Neto MPLA government።
ነገር ግን በዚህም አለበዛ በ1976 ኢንዲፔንደንት የሆነ የአንጎላ አንጎላን ፒፕል ሪፐብሊክ ማለት ነው በአጎስቲኖ ኔቶ ራሱ ቅድም የነበረው ሰውዬ በራሱ መሪነት ተመሰረተ ማለት ነው እና ያሸነፈውም ፓርቲ ራሱ ፓርቲ ነው ከመጀመሪያው ጀምሮ የነበረው ፓርቲ but the government had to fight against its opponents, especially Jonas Savimbi's UNITA. UNITA continued guerrilla warfare against MPLA for many years to come. ምንም ያህል እነሱ ቢያሸንፉና ስልጣን ላይ ቢወጡም ግን እና አጎስቲኖ ማለት ነው ከሌላ ኦፖነንቶቹና ተቀናቃኞቹ ጦርነትና ችግር መምጣቱ አላቆመም ነበር። በተለይ ደግሞ ዩኒታ ያልነው ቅድም ምንድን ነበረ? the National Union for Total Independence of Angola የዚህ ፓርቲ መሪ የነበረው ጆናስ ሳቪምቢ ለብዙ አመታት ከተመረጡ በኋላ ቀጥሎ ጎሪላ ማለት ምንድን ነው የሚባለው ሽምቅ ውጊያውን ቀጥሎ ነበረ ይዋጉ ነበረ። In East Africa, the British colony of Kenya was another example of violent liberation of struggle. አሁን ደግሞ የፖርቹጊዝ ግዛት ከነበሩት ጨርሰን ወደ ብሪቴን ኮሎኒ የነበረችው ወደ ኬንያ እናልፋለን። ኬንያም ሌላኛዋ በቫዮሌንት ሜተድ ነፃነቷን ያገኘችው ሀገር ነበረች። So Kenya had a large number of white settlers. እንደ ሌሎቹ ቫዮሌንት ሜተድ እንደተጠቀሙት ሀገራት ኬንያ ውስጥም በጣም ብዙ ነጭ ነዋሪዎች ነበሩ። Since the establishment of the colony in 1895, the white settlers were able to own almost all the fertile highlands of the Kenya, taking it from Africans. ልክ ቅኝ ግዛት ውስጥ ከገቡበት ጊዜ አንስቶ ከ1895 በኋላ ማለት ነው ብዙዎቹን የፈርታይል የሆኑ ላንዶችን ሶይሎችን ያሉበትን የኬንያን ሃይላንዶችን ላይ የሰፈሩት ነጮች ነበሩ። ነጮችን ጥቁሮችን ከዛ ቦታ ላይ ሪሙቭ በማድረግ የጥቁሮችን ቦታ በመውሰድ አሪፍ እና ፈርታይል የሚባለውን ሃይላንድ በሙሉ የሰፈሩት ነጮች ነበሩ። This created serious land shortage, which resulted in serious tension, especially after creating serious land shortage, which resulted from serious tension, especially after 1930s. ምንድነው ይሄ ደግሞ ምንድነው በኋላ ላይ ሲሪየስ የሆነ የመሬት እጥረት ይፈጥራል። የመሬት እጥረት በሚፈጠርበት ጊዜ ደግሞ ጥያቄ ማንሳት ይጀምራሉ ማለት ነው። በ1930 until 1930 European settlers often rented their estate to Africa farmers, but the 1930 they started to uproot the farmers from the rented farmers. እስከ 1930 ድረስ ምን ነበር የሚያደርጓቸው? ቀኝ የተገዙትን ኬንያውያን ምን ነበር የሚያደርጉት? በገዛ መሬታቸው ላይ ተከራይተው እንዲሰሩ ያደርጓቸዋል። ተከራይተው በገዛ መሬታቸው ላይ ከሱም ሲበስባቸው ደግሞ ከ1930 በኋላ የመሬት እጥረት ሲፈጠር ከገዛ መሬታቸው ተከራይታችሁ ማሰሩ ምንም ነገር አታደርጉም ተነሱና ከዚህ ጋር ሄዱ አሏቸው ማለት ነው። አፈናቀሏቸው። So that was in order to set up large farmland operated by the wage labor. ይሄ ደግሞ ፍላጎታቸው ምንድን ነበረ? በቦታው ላይ ላርጅ የሆነ ፋርምላንድ ዘርግተው ትልቅ የዌጅ ሌበር አቋቁሞ እዛ ላይ መስራት ስለፈለጉ ነበረ። The nationalist movement in Kenya started early as 1920s when the first political organization, Young Kikuyu Central Association, emerged. እና በኬንያ የነጻነት ሙቭመንት እንቅስቃሴ የተጀመረው በ1920ዎቹ ጀምሮ ነው። ከ1920ዎቹ ጀምሮ ነው ማለት ነው። እና 1920ዎቹ ጊዜ ላይ የመጀመሪያ አካባቢ የነበረው ሙቭመንት ያንግ ኪኪዩ ሴንትራል አሶሲዬሽን የሚባል ነበር። እና መጀመሪያ እንደ አንቲ ኮሎኒያል ኦርጋናይዜሽን ነበር የጀመረው። ነፃነት ከመውጣቱ በፊት ነፃ እንውጣ ከማለቱ በፊት በኮሎኒ መያዝ የለብንም አንቲ ኮሎናይዜሽን መቅረት አለበት በሚል ኮንሰፕት ነው የተነሳው። በኋላ ግን ተይዘው ምናምን ሊበሬሽን ምንድነው ኦልሬዲ ኮንትሮል ከተደረጉ በኋላ ከአንቲ ኮሎኒዝም ወደ ሊበሬሽን ጥያቄ ይቀየራል ማለት ነው። which were set up among various ethnic, social and professional groups, continued to expand until the end of the Second World War. ከዛ በኋላ ቀደም እንዳልኳችሁ ይሄ መጀመሪያ ላይ እንደ አንቲ ኮሎኒያሊዝም ኦርጋናይዜሽን ከተቋቋመ በኋላ የተለያዩ ኢትኒክ እና ሶሻል ፕሮፌሽናል የሆኑ ግሩፖች ሆነው ቀጥለው እስከ ሁለተኛው ዓለም ጦርነት ፍጻሜ ድረስ ቀጠለ ማለት ነው።
The effects of the Second World War gave additional energy to the liberation struggle in Kenya. የሁለተኛው ዓለም ጦርነት ሪዛልት ደግሞ ይበልጥ ነጻነት ጥያቄያቸውን እንዲያፋጥሩና ነጻ የመውጣት ፍላጎታቸውን እንዲጨምር አደረገው ማለት ነው። ምክንያቱም በሁለተኛው ዓለም ጦርነት መጨረሻ ላይ እነ አላይድ ፓወሮችም ቢሆኑ ሁሉም ቢሆኑ የተዳከሙበትና ብዙ ዲስትራክሽን የደረሰባቸው ጊዜ ስለነበረ ነጻ ለመውጣት በጣም ጥሩ ጊዜ ነበረ። The end of the war had created a large number of demobilized soldiers እና በዚህ በጦርነቱ መጨረሻ ላይ የተለያዩ የላርጅ ነምበር ኦፍ ሶልጀሮች ዲሞቢላይዝ እንዲሆኑ ወይ ደግሞ እንዲንቀሳቀሱ who were unable to get job ስራ ለማግኘት ተቸግረው የነበሩ ሶልጀሮች ስራ እንዲጀምሩና እንዲንቀሳቀሱ ምክንያት ፈጥሮላቸዋል። To all this was added to the long standing land problem in Kenya which led to the violence of the post-war year. እነዚህ ሁሉ አንድ ላይ ተደማምረው መጀመሪያ ላይ ከነበረው የመሬት ጥያቄ ጋር ተያይዞ በአጠቃላይ ቫዮሌንስ የተሞላበት የነጻነት ትግል ኬንያ ውስጥ ተጀመረ ማለት ነው። ከምኑ ጋር ተያይዞ? ከላንድ ፕሮብሌሙ ጋር ተያይዞ። In the post-war year, the problem of the land shortage became acute. ከሁለተኛ ዓለም ጦርነት በኋላ ይሄ የመሬት ጥያቄ በጣም አኪዩት ሆነ ወይ ደግሞ አጣዳፊና ዋነኛው ጥያቄ ሆነ ማለት ነው። Together with other grievances ከሌሎች ችግሮች ጋር ተያይዞ it gave rise to violent rising known as the Mau Mau rebellion. በአጠቃላይ ችግሮቹ ተያይዞ ማው ማው ሪቤሊየን ወይ ደግሞ አመፅ እንዲነሳ ምክንያት ሆኑ ማለት ነው። The movement started as an underground movement. ማለትም ለሌሎቹ ከዚህ በኋላ ለሚመጡት የተለያዩ አመጾች እንደ ቤዝ እና እንደ ዋና መሰረት ነበረ ይሄ የማው ማው ሪቤሊየን ማለት ነው። The British colonial government detected the movement in the late 1940s. የብሪቴን መንግስት ይሄንን ተቃውሞና ሪቤሊየን በደንብ ትኩረት የሰጠውና እንዳለ ያወቀው እንዳለ ሳይሆን ትኩረት መስጠት የጀመረው ከ1940 በኋላ ነው። From 1950 onward, the Mau Mau began administering oaths to the members. ከዛ በኋላ ከ1950ዎቹ በኋላ ማው ማው ሪቤሊየን ለህዝቦቹና ለማው ማው ውስጥ ላሉ ሜምበሮች የተለያዩ አድሚኒስትሬሽኖች እና ኦት ማለት ቃል መግባት ይሄ መሪ ቃሎችን መስጠት ማለት ነው። The oath required members to support the colonial organization and fight against the colonial reign until independence is attained. ይሄ ኦት ማለት የተገባቡት ቃል እርስ በርሳቸው ከብሪቴን እጅ ነጻ እስኪወጡ ድረስ እንዲረዳዱና በሚያስፈልገው ሁሉ አንድ ላይ እንዲደራጁ የገቡት ቃል ነበረ በ1950 ማለት ነው። In 1951 the colonial government clearly marked the activities of the movement and bandit. ከዛም በኋላ ምንድነው እነዚህ በ1951 ኮሎኒያል ገቨርንመንቱ ብሪቴን ማለት ነው ይሄንን ባን እንዲያደርጉ ከዚህ በኋላ እንደዚህ እንዳይቃወሙ ምናምን ብሎ አስቆሙ። but it was too late. ነገር ግን ለማስቆምና አታምፁ ብሎ ለማለት በጣም ረፍዶባቸው ነበረ። In October 1952 the situation became very serious and a state of emergency was declared. ከዛም በ1952 ኦክቶበር ላይ ሲቹዌሽኑ በጣም ሲሪየስ እና ትልቅ ሆኖ ነበር። ስለዚህ በስቴት ኦፍ ኢመርጀንሲ ዋዝ ዲክሌርድ አንድ ስቴት ኢመርጅ እንዳደረገች ዲክሌር ተደረገ ማለት ነው። ኢንዲፔንደንሳቸውን በተዘዋዋሪ። ለዛሬ ይሄ ይበቃናል። በሚቀጥለው ደግሞ ስለ ኦርጋናይዜሽንስ ኦፍ አፍሪካን ዩናይቲ እናያለን። ስለ ኦኤዩ ኤዩ ምናምን ማለት ነው። ላይክ እና ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ። ቻው ቻው።